በስማአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች የእናታችን የማምላክ ወዳጆች ፍጹም በወደደንና ባፈቀረን በአንድ ልጁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ለእናንተ ይሁን ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ሉል እግዚአብሔር በያላችሁበት ሰላማችሁን ያብዛልኝ እንግዲህ ዛሬ እጅግ ተወዳጅ የሆነውን የግጥምና ዜማ ንጉስ የሆነውን ወንድማችን ዲያቆን መኩሪያ ጉጉሳ ከአሜሪካ ጋብዣዋለሁኝ ከእሱ ጋር የማደርገውን አጭር ቆይታ ትከታተሉ ዘንድ በአክብሮ ትጋብዛችኋለሁ ወንድሜ እጅግ በጣም ነው የማመሰግነው ጥሬን አክብረክ በእውነት እሺ ብለ ፈቃደኛ ምንም ሳታንገራግር በእምነታችን ባለው ነገሮች ላይ ለጠየኩ ጥያቄዎች እሺ ስላልከኝ እግዚአብሔር እሺ ይበልህ በጣም ነው የማመሰግነው አፋ የተዋዶ ፍሬ ቲዩብ እና እንዲሁም ኦሜጋ ቲዩብ አዘጋጁ ሀብትሽ በጣም ስለጋበስከኝ እኔም አንዳንድ ጉዳዮችን ለማውራት የምናቀውን የተረዳ ነውን እና ለትውልድም ለቤተክርስቲያንም ይጠቅማል እኛም እንባረክበታለን ያለውን ነገር እንድንወያይ እድሉን ስለሰጠኝ እኔም በጣም አመሰግናለሁ በአገልግሎትም እጅግ እደነቃለሁ እግዚአብሔር ፍጻሜ ነው ያሳምር ነው አመሰግናለሁ እንግዲህ ዛሬ አንተን የጠራውና ከአንተ ጋር ይሄንን ነገር እንድወያይ ያደረገኝ ምክንያት ምንድን ነው እንደምታቀው እኛ ያው የኦርቶዶክስ ተዋህዶ ፍሬ ብለን ራሳችንን የተዋህዶ ልጆች የሚቻለንን የአቅማችንን ያህል እንግዲህ በእምነታችን የሚፈቅድልንን ዶግማውንና ቅኖናዎችን በጠበቀ እያስጠበቅን ለትውልድ ለማትረፍ የተሻለንን ሶሻል ሚዲያ በፈጠረልን ነገሮች በአገልግሎት እየሄድን ነው እና ለዚህም ደግሞ ኦሜጋ ቲዩብ ብዬ አንድ ኦሜጋ ቲዩብ የመንፈሳዊ አገልግሎት ወይም ደግሞ እነዚህ አዳዲስ የሚመጡትን ዘማሪዎችን ለማበረታታት ኦሜጋ ቲዩብ ብዬ ከፍቼ ነበር እና በዚህ ኦሜጋ ቲዩብ ላይ አገልጋዮች እንግዲህ የሁሉም ዘማሪዎች ናቸው ስለዚህ እነዚህ ዘማሪዎችን ማበረታታት አለብኝ በማለት የተነሳ የተከፈተ ነው እና አንተን የሚፈለግኩና አንተም እዚህ ጋር እንድትናገርልኝ ወይም ደግሞ ይህንን ሀሳብ እንድትሰጠኝ የፈለግኩበት ምክንያት እጅግ ካልተሳሳትኩኝ አላቅም ከሁለት ሺ ስራዎች በላይ ለዘማሪዎች ለአገልጋዮቻችን ሰጥተሃል እና በብዛት እንደም ሰዎችም ከአንተ ይልቅ አንተን ከገጽን ከአንተ ገጽ ይልቅ ስምህን ነው በብዛት የሚያውቁት እና ከግጥም ከዜማ ከሰራሃቸው በጣም በርካታ ሰዎች ስላሉ በዚህ ዙሪያ ላይ እንድንወያይ ይፈልጌ ነው ምንድን ነው ኦሜጋ ቲዩብ አዳዲስ የሚመጡትን ዘማሪዎችን ከተቻለ በክሊፕ ደረጃ በነፃ እየሰራን ነው ከአርባ ያንስ ከአርባ ክሊፕ በላይ ሰርተናል እስካሁን እስቲል እስካሁን አሁን በኮሮና ምክንያት ነው ያቋረጥ ነው እና ሁለተኛም ነገሮችን አገልግሎቱ እንዲሰፋ ለአገልግሎቱ እንጂ ለጥቅም አይደለም ሰዎች እንደምታውቀው ይሄ ዩቱብ በአሁኑ ሰዓት ላይ ደግሞ ለዩቱብ ያላቸው ግንዛቤ በቃ በዩቱብ ገንዘብ እንደሚታፈስ በጣም ብዙ ብር እንደምታገኝ አይነት ነገር ጭንቅላታቸው ላይ ስለውታል እና ብዙ አገልጋዮችም ወደ ሌላ መስመር የወጡበት ጊዜ ነው የምናየው ነገር ነው እና እነዚህ ዘማሪዎችን እንግዲህ እኛ የምንሰራላቸው የነፃ ነው የክሊፑን የምንሰራው እና አንድ መዝሙር ስንት ብር እንደሚያወጣ የሰራ ያቀዋል ስለዚህ በተቻለ መጠን እኛ ያው አቅማችን ወንድማችን ጌች ይባላል የአባይ ልጅ በራሱ ተነሻ ነው የሚሰራው ራሱ ነው ካሜራማን ኤዲተር ራሱ ነው ኪሮግራፊክ ጠቅላላ ነገሮችን ኑና የሚሰራው አንድ ግለሰብ ደረጃ ነው እና እኔና እሱ በመተባበር በመገናኘት በመነጋገር ነው አገልግሎቱ ላይ የምናደርገው ይሄ አገልግሎት ቢሰፋ ለግላችን አይደለም ገብተዋል የኦርቶዶክስ ተዋህዶ ነው ተብሎ በእምነታችን አንድ አሻራ ነው ጥለም የምንሄደው ቀረጻ ማይፈቀድልን ሁሉ ቦታ ቤተክርስቲያኖች አሉ ፍቃድ አላችሁ ወይ እነማናችሁ እየተባለ ሁሉ ብዙ ቀረጻ እንዳናደርግ ሁሉ የተከለከልንበት ቦታ አለ እና በዚያ አጋጣሚ ላይ እንግዲህ እነዚህ አዳዲስ የሚመጡትን ዘማሪዎችን ሰዎች ደግሞ አይመለከቷቸውም ለምን አያውቋቸውም? ገብተዋል ግን ጸጋቸው እጅግ በጣም የሚያምር በጣም ምንትኖች ገንዘባቸውን አውጥተው የግጥም ገዝተው ዜማ ገዝተው ስቱዲዮ ገብተው ይህን ሁሉ አውጥተው ጊዜ አጥፍተው ያወጡትን ወጪ እንኳን መመለስ የማይችሉበት ጊዜ ላይ ነው ምክንያቱም ምእመኑ ራሱ የእነሱን እንኳን ቪዲዮ እየተመለከተላቸው አይደለም አዳዲስ ናቸው ልናበረታታቸው ያስፈልጋል ብሎ እነሱን እንኳን ሰፖርት የሚያደርጋቸው የለም እና ከዚህ አንጻር እስኪ ሰፋ አድርገህ ትነግረኛለ ምክንያቱም ቅድምም እንዳልኩት በግጥምና በዜማ አሉ የምትላቸው የኢትዮጵያ ኦርቶዶክስ ተዋህዶ በግጥምና በዜማ አሉኝ ከምትላቸው እንደው ግንባር ቀደምነ እና በዚህ አጋጣሚ እጅግ አርጌ ነው የማመሰግነው እንዴት አድርገን ነው መርዳት የምንችለው ምክንያቱም በእኛ አቅም ብቻ የተወሰነ ሰው ነው የቻል ነው በዛ በላይ መሄድ የማንችላቸው ነው እና ይህንንም መርዳት የሚፈልግ ሰውስ በምን አይነት መርዳት አለበት እስኪ አንተም እንደው ካሳለፍካቸው ሁኔታዎች በዚህ ዙሪያ ላይ ምን ትለኛለ አብትሽ በጣም አመሰግናለሁ እንግዲህ በተወሰነ መልኩ አሁን አንተ በተናገርካቸው አጠቃላይ ዝርዝር ሁኔታዎች ውስጥ ብዙ ጥያቄዎች ሊወጡ ይችላሉ ብዙ ነገሮች ጠቅለል ያለ ነገር ነው ያነሳው እና እኔም በተቻለ መጠን ከሞላ ጎደል ጠቅለላ አድርጌ ለመመለስ ሞክራለሁ በመጀመሪያ እጅግ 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 በጣም ጸጋ ያላቸው በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ውስጥ የሚያገለግሉ ማንም የማያውቃቸው አሉ ከሚባሉ ዘማሪዎች አሁን ከሚታወቁት ዘማሪዎች ጸጋቸው የሚስተካከል ወይም ደግሞ የሚበልጥ የሚበልጥ እጅግ በጣም እጅግ በጣም እጅግ በጣም ብዙ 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 ልጆች አሏት ቤተክርስቲያን በሰንበት ትምህርት ያደጉ በቤተክርስቲያን በደንብ ያገለገሉ የቤተክርስቲያኗን ዜማ የሚያውቁ በደንብ በጣም ጎበዝ ጎበዝ ልጆች ያሉ በምንድን ነው የምታቀው ብትለኝ አንተም በራስ ታቀዋለ ወደ ኦሜጋ ቲዩብ ወይም ወደ አንተ ወደ አፋ የተዋዶ ፍሬ ስለሚላከውን ታቋል እኔም በግሌ ኦንላይን ላይ አንዳንድ ጊዜ ወንጌል ስለማገለግል እና መዝሙር መስራት በሰሜን እንዳልከው የሚያቀኝ ሰው እባክ መዝሙር ስራለን እያለ የሚልኩልኝ በጣም ብዙ ሰዎች ከዘፋኞችም ከታዋቂ ታዋቂ ዘፋኞችም ከምንም ከመዘማሪያንም ከቤተክርስቲያን ከካህናት ዲያቆናት ካህናት ሰንበት ብሬት ወጣቶች በየቤቷ የሚያገለግሉ ምንም ያልሰሩ ይልኩልኛል እና ድምፃቸውን ስሰማ ትካዜ ይውጠኛል ነው በጣም አዝናሉ? እጅግ አዝናሉ ምክንያቱም ይህን የመሰለ ጸጋ ማን ያውጥ እኔ በነፃ ግጥም መስራት ይችላሉ እሱንም ው እንደምታቀ የአሜሪካ ኑሮ ከአስር ሰዓት እና ከአስራ ስድስት ሰዓት በላይ ስራሰርተ ሰርተ ልጆችን ይዘ ም ከባድ ነገር ነው እንደ በፊቱ አይደለም አሁን ለድሮዎችም ልጆችም ጽፈው አሁን ለመጨረሻ ጊዜ አልወጣም እንጂ የቀሲስ ምንዳይ ሙሉ ስራ ሰርቻለኝ እንጂ እንዲህ አንድ ሁለት ነው ምሳር እና የዛን ያህል ታይም የለም ንትን ስትመጣ ወደዚህ ማለት ነው ስለዚህ ትሰማ አለ ጸጋቸው አሁን ጸጋው አለ ወይ ነው መጀመር ባለጸጎች አሉ ወይ በበለጠ አገልግሎት ሊያገለግሉ የሚችሉ መክሊቱ የተሰጣቸው ባለ አንድ መክሊቱ ይሆኑ ባለ ሁለት መክሊቱም ባለሶስት ባለ መክሊቶችም አሉ ነው ተሰጥቷል እግዚአብሔር ደግሞ በአንድ መክሊትም በሁለት መክሊትም በሶስት መክሊትም ይገለገላል በሁሉም ነው የሚገለገል ለዚህ ነው ለአንዱ አንድ ለአንዱ ሁለት ለአንዱ አምስት የሰጥ ስለዚህ ሁሉም ግን አገልግሎት ናቸው እግዚአብሔር ለሁሉም እንደዋጋው ይህ የሚሰጥ ስለዚህ አገልግሎቱ ጸጋው አለ እና ሲልኩልኝ በሜሴንጀር ወይ በዋትሳፕ ድምጻቸውን ሲሰሙ በጣም እተክዛል በጣም በቃ እንዴት ይችላል ዘሁን ዘሊስት የምችለው ነገር ምንድነው ግጥም መጽፍ ከዛ ግጥም ጻፍ እነዚህ ልጆች በአብዛኞቹ በአብዛኞቹ አቅም የሌላቸው አቅም የሌላቸው አቅማቸው ውስን የሆነ ምክንያቱም አሁን እንዳልከው የግጥም ዋጋ እኛ እንኳን ኢትዮጵያ እያለን እኔ መዝሙር በሚሰራበት ጊዜ የግጥምኛ የግጥም ገንዘብ እኛ ምንም የሚሰጠን ገንዘብ የለም እስከ ማለት ድረስ ነው የትራንስፖርት ይሰጡናል እንጂ እኛ አይሰጥ ምንም ምንም የሚከፍል ሰው ለትራንስፖርት ይሰጠዋል አንድ ሺ ብር አስር መዝሙር ሰርተ አንድ ሺ ብር ይሰጠ የትራንስፖርት ምንም ትድሜል ነገር አለ ዘማሪ 250 ሺህ ብር ምናምን ድረስ እየተከፈለው እኔ በምሰራበት ጊዜ እኔ አንድም ቀን በእንደዚህ አይነት ነገር አስቤው ማለት የማይነጻጸር ነገር ነው የሚሰጠ ነው ይሄ ሆኖ የሆነ ሆኖ ግን ምን ያደርግ ነበር ዘማሪው የዘማሪውን ወጪ ያመነበት ጸጋውን ያመነበት መዝሙር ቤት ከበር ያደርግ ነበር እንደዚህ ነው የወጡት አብዛኞቹ የቴዲን የምትመለከት የምንዳይ የምትመለከት የትልቅ ውጤት አንቶል የፈቃዱ የፍቃዱ ብትመለከት፣ የምትመለከት የጸዳለ የለምለም ከበደ ብትመለከት አብዛኞቹ እነዚህ በደንብ የምንታወቁ መዘምራት ማን አምኖባቸው ነው መዝሙር ቤቱ አምኖባቸው ግጥም ገዝቶላቸው ዜማ ገዝቶላቸው ወይም እነሱ የሚያመጡትን ተቀብሎ የስቱዲዮ ከፍሎ የመሳሪያ ተጫዋች ከፍሎ የቀረፃውን ችሎ ኤቭሪቲንግ አድርጎ ይሰራው ነበር አሁን ግን ባለው የቴክኖሎጂ ምክንያት ቴክኖሎጂ ምክንያት መዝሙር ቤቶች የኦርቶዶክስ ተዋዶ ቤተክርስቲያን አንድም መዝሙር ቤት ያላት አይመስለኝ ትልልቆቹ መዝሙር ቤት ዋናዎቹ አርያም መዝሙር ቤት መቅደላ መዝሙር ቤት አብ መዝሙር ቤት ምናን የመሳሰሉት እኔ የዛሬ ዓመት አካባቢ ኢትዮጵያ እጂ አብዛኞቹ ፈርሰዋል ተዘግተዋል አንዳንዶቹ ደግሞ ሰዓት ቤትና ጠዋፍና ዣንጥላ መሸጫው ነው ምክንያቱም ምንድነው ያ ሁሉ ወጪ ወጥቶ ካሰሩ በኋላ ሰዎች ወዲያውኑ በፍላሽ ና በንትን አያዋጡ ከኮስቱ ጋር አይዋጣ ስለዚህ አማኙ አማኙን ስለማያደርግ ኮፒ ስለሚገዛ ሲዲሁን ገዝቶ አገልግሎቱን መደገፍ ስለማይፈልግ ችግር አለው ስለዚህ ባለጸጋዎች አሉ አቅም ግን የላቸው ጸጋቸውን አምኖ ደግሞ ጸጋቸውን አምኖ የዚህ ልጅ ጸጋ ለእግዚአብሔር ህዝብ ሁሉ እንዲደርስ ቤተክርስቲያንን እንዲያገለግል እግዚአብሔርን እንዲያከብር እኔ ይህንን ወጫን እሸፍናለሁ ብሎ ተነስቶ የሚመጣ ብዙ ባለጸጋ ቢኖራትም ለዚህ ጸጋ እጁን የሚዘረጋ ሰው የለም። ለዚህ ጸጋ እጁን እንዲዘረጋ የተዘረጋ መስመርም የለም አሁን አንተ ይው ጀመርከው ከዚህ በፊት የምታደርጋቸው ነገሮች እንዳሉ አሁን ምንድነው ባለ ጸጋዎቹን አውጧቸው ለማለት ነው ይሄን አንተ ራሱ እንደው አንድ ነገሮች እኔ መጻፍ ይችላል እኔ ከጻፍኩኝ አንተ ደግሞ ቪዲዮ ፕሮዳክሽኑ መስራት ከቻልክ እዛ ጋር ያለውን ሌሎች ሌሎች ነገሮችን ከተለያዩ ወጪዎችን ሸፍኖ። ለመዞም ወጣው ሸፍኖ አንዲት ባለጸጋ የሆነች ጌታችንን ወይም አንድ ባለጸጋ የሆነ ወንድማችንን በገንዘብ ደግፎ አገልግሎቱን እንዲዘፋ ማድረግ ትልቅ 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 አገልግሎት ነውና ይሄ በደንብ ያልታወቀ መታወቅ ያለበት እና ልንደግፈው የሚገባ ትልቅ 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 አገልግሎት ነው ግን አላወቅ መዝሙር ቤቶቹ ሲዘጉ አናውቅም ዶንር መዝሙር ቤት መዘጋት ቀላል ነገር አለ በቃ ባከነ ማለት ነው የመጣ አዛ ቦታ ላይ ይደገፈ የነበረ ይዘምር የሆነ ነበረ ይታተም የነበረ ካሴት አጠቃላይ ሞት መብቷል አሁን ምንዳይ ዳይ ትልቅ ዘማሪ ነው አይደል ምን ሁሉንም ትልቅ ዘማሪ ሙሉ መዝሙር አብረን ነው ነው እኔ ዛ እሱ ዛው እዚህ ጨረሰ ለገና ዋዜማ አካባቢ ተመረቀ መዝሙር አደረሽ ከተመረቀ በኋላ ግን ምን እጅ ላይ ነው ይቀር የት ሲዲ ነው አታገኘው በቃ ዛው ሰው ተዳረሰ እንጂ ምን ነው ማን ያከባብ ራሱ ራሱ ምን ነው እሱም እንግዲህ ብዙ አገልጋይ ብዙ ስላገለገለ ብዙ ስላገለገለ እና ስለለፋ አቅሙንም ስላደራጀ ገንዘብ በተለያዩ ሀገራት ሄዶ ስለሚያገለግል ያንን አቅሙን ችሎ ገንዘቡን አውጥቶ ለፍቶ ደቅሞ ወጥቶ ወርዶ አዘጋጀው ካዘጋጀው በኋላ ሲዲውን እንኳን ለ አንቡሶ አይጠቀኛል የታለም እንደ የታለም እንደ ምን እንደ ብሎ አይጠቀኝም ወጥቷል ግን ገበያ ላይ ግን የትኛው መዝሙር ቤት ነው የሱን እንኳን እንግዲህ ተመልከት ምን እንኳን የሚፈተንበት ከሆነ አዳዲስ ዘማሪዎች ደግሞ እንዴት ነው ስለዚህ እሱ ግን ስም ይብዛም በተለይ በመላው ዓለም እየተንቀሳቀሰ ስለሚያገለግል ይህንን ነገሮችን ማስተካከል የሚችልበት መንገድ ይፈጠራል ነገ ከነ ደግሞ ትንንሽ ዣንጥላም እየሸጡ ዣንጥላም እየሸጡ መዝሙር ቤት የሚለውን ስም ይዘው የተቀመጡ አሉ። በእነሱ በኩል እንዲከፋፈል ማድረግ ይችላል። ይሄ ትልልቆቹ የሚፈተኑበት ነው። ስለዚህ ገና ጀማሪዎቹ ደግሞ ብዙ ፈተና ይጠብቃል እነዚህን ሰዎች አንተም በሙያ እኔም ባለኝ ጸጋ ገንዘብና አቅም ያለው ደግሞ ገንዘብ የሚያወሰውጣቸው የስቱዲዮ የመሳሪያ ተጫዋቾችን በመክፈል የቪዲዮ የተለያዩ ነገሮችን በማድረግ ማበረታታት አንድ ነገር ነው ዘማሪዎቹን በተመለከተ ደግሞ ዘማሪዎቹን በተመለከተ እነዚህ አዳንድ ሰዎች መጀመሪያ ከዩቱብ ጋር የተያዘ አንድ ነገር አንተ ስላነሳው ዘማሪዎቹ በተመለከተ መጀመሪያ ማሰመቻል ያለባቸው ያላቸውን ጸጋ ለእግዚአብሔር ህዝብ ማቅረብ ለእግዚአብሔር ጸጋቸውን መሰዋት መስዋዕት አድርጎ ማቅረብ መስዋዕት አርጎ ጸጋቸው ማቅረብ አንድ ሁለተኛስ ሁለተኛ ከሰው ጋር እንዲገናኙበትና ያን የተሰጣቸውን ጸጋ ለሰው ደግሞ እንዲድኑበት ማድረግ ነው። መጀመሪያ መታቀረው መዝሙር የምታቀርበው መስዋዕት የምታቀርበው ለእግዚአብሔር የዝማሬ መስዋዕት ለእግዚአብሔር ተቀርባል ለእግዚአብሔር ያቀረብከው ነው የዝማሬ መስዋዕት እንደገና ደግሞ የእግዚአብሔርን ህዝብ ታገለግልበታል የእግዚአብሔር ህዝብ ይድናል ማለት ነው የእግዚአብሔር ህዝብን ካዳንክ በኋላ ደግሞ ከዳንክ በኋላ ደግሞ አንተ በአገልግሎት እያደግ ማንም ጎትቶ ሊያስቀራ ይችላል አንዳንዶች የቲፎዞ ነው ሁሉም በቲፎዞ ነው እንዲሚሆ አንዳንዱ መደጋገፍ አለ በቲፎዞ ነው የሚጠራሩት ቲፎዞ ምና የሚሰራ ነገር ዋናው ቲፎዞ ከላይ ነው ያለ ጸጋን ይዞ በእውነትና በመንፈስ ቆሞ ማገልገል ብቻ ማንም ሰው ስለተባበረ የአንዲትም ባለጸጋ ጉልበት ጎትቶ ማስቀረት አይችልም የአንድም ባለጸጋ ጉልበት ጎትቶ ማስቀረት አይችልም አይችልም ልንገር አሁን የሚፈልጉኝ ሰዎች እንዳሉ በኢንስታግራም ላይ አግኝቻቸው እኔ ፈልጌ ያገኟቸው ሰዎች እነሱ አተውኝ እኔ ፈልጌ ያገኟቸው የነዚህ ልጆች ጸጋማ ተሟሙች የማወጡ አለሁ ብዬ አልኳቸው ሰዎች አሉ ወደፊት ታገኛቸዋል እና ምንድን ነው ኤቲፎዞን ና መርሳት እግዚአብሔርን መያዝ የእውነት አምልኮ ማድረግ መንፈሳዊ ህይወትን የእውነት ማድረግ በየምናደርገውን አገልግሎት ከእግዚአብሔር ጋር በእግዚአብሔር ላይ መቀለድ በአገልግሎት ላይ መቀለድ አያስፈልግም የእግዚአብሔርን ጸጋ በማይረባ ቦታ ወስዶ መጣን አያስፈልግም በጥንቃቄ መኖር መንፈሳዊ ህይወትን መጠባበቅ እግዚአብሔርን መፍራት አገልግሎቱን ማክበር ከዛ ስራን መስራት ስራን በመስራት በኩል ደግሞ ጸጋቸውን ስናምንበት እኔ እናንተ ኳ ባለጸጎች ስላስጨነቁ ነ ቁጭ ብለን የምናወረ ር ስለምናገኘው ገንዘብ አደለም ኩ ምናወ ባለጸጋው ሲያሳብ ስታሳምነኝ እጽፍ አለው እያልኩ ነው እጽፍ አንድ ብር ሳልቀበል እጽፍ እያልኩ እኔ እያልኩ ነው አሁንም እየሰራው ነው እስካሁን እየሰራው ነው እዚህ ሀገር እስከመጣሁበት ጊዜ አሁንም መጥቼ የምንሰራው አንድ ዶናርን ያልቀበል ስሰራ ማለት ስለዚህ ምንድን ነው ሌላ የፈለኩት ሰዎቹ ጸጋቸው ሲያሳምነው እንሰራለን እነሱ ደግሞ ጸጋቸውን ጠብቀው ከእግዚአብሔር ጋር ሆኖ በመንፈሳዊነትህና በትህትና ሆነ አገልግሎቱ ማገልገል አለባቸው መስዋይቱ የእግዚአብሔር ነው መስዋይት ታቀርባለህ መስዋይቱን እግዚአብሔር በንጹህ ልብ ሆነ ካቀረብ ነው እንደ አቤል መስዋይት ይቀበል የአቤል መስዋይት እኮ የሚለው መጽሐፍ ቅዱስ እንደዛለ ንብራውያን አቤል ለእግዚአብሔር በእምነት መስዋይት አቀረብ ሞቶም ሳለ እስከ ዛሬ ድረስ በመስዋይቱ ይናገራል ተስፋ ይዶን ተመልከት ዘማ ተስፋ ይዶ ተስፋ ይዶ ከሞተ ስንት ዛሬም ድረስ የተስፋ መስዋይት ግን ለእግዚአብሔር ያቀረበው መስዋይት ግን ዛሬም ድረስ ተስፋ ሞቶ ይሰማል። ሞቶ ተስፋ ይናገራል በህይወት ይያሉ በህይወት መዝሙራቸው የማይሰማ ብዙ ሰዎች ሞ ነው የሚሰማላቸው ደግሞ ለእግዚአብሔር ስታቀርበው መስዋዕትን ዝማሬን ለንግድ ዝማሬን ለገንዘብ ዝማሬን ለዝና ዝማሬን ለማይረማ ነገር ተጠቀማለሁ ስትል ምንም የትትደፋደፋለ አትባረክም ምንም የምታገኘው ነገር የለም ምንም የምታገኘው ነገር የለም ብጮም የሚሰማ ግን እግዚአብሔር የሰጠኝ ጸጋ ላከብርበት እግዚአብሔርን ላከብርበት ይሁንልኝ ብለክ ስታቀርበው ሰዎች ይሁን አንተ እግዚአብሔርን ስትገልጠው እግዚአብሔር አንተን ይገልጣል ዘማርያን ምትሰሙ የመዘመር ፍላጎት ያላችሁ እህቶቼ ወንድሞች በዚህ ሰዓት እኔ ለሀያ ዓመት አመት በመጽሐፍ በመዝሙር በመጻፍ ውስጥ ቆይቻለሁ የምነግራችሁ የእግዚአብሔር ቃል እውነት ምንድነው እናንተ በተሰጣችሁ ጸጋ እግዚአብሔርን ግለጡት የት የለፋችሁት ነው ደግሞ ለጉሮሯችሁ የት ለፍታችሁ ዩኒቨርሲቲ ገብታችሁ ነው ኮሌጅ ገብታችሁ ነው የት ገብታችሁ ነው ጉሮሮ የተገጠመላችሁ እግዚአብሔር ነው ይሰጣል የእግዚአብሔር የጸጋውን ስጦታ እንደተቀበላችሁት መጠን ለእግዚአብሔር መጀመሪያ ማቅረብ እነቴ ዲኮ ዛሬ እዚህ ደረጃ የደረሱት እኮ እነቴ ዲ በነጻ ኮ ሰብተው እግዚአብሔር መልካም ነው ምናምን የሚለው መዝሙር እኮ በነፃ ነው ጅንስ ሱሪ ተገስቶላቸው ማለት ምንም በሳይሰራላ ዛሬ ተነሶልክ እንደመጣ ዩቲዩብ ላይ ስለሚገኝ ገንዘብ ስንድ ብር ሽጦ እንደሚያገኝ የሚያስብ ከሆነ የትም ስለዚህ አቅም የሌላቸውን ሰዎች ለመደገፍ እየሰማችሁ ያላችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምዕመናን አቅም ያላችሁ በመላው ዓለም የምትኖሩ አንድ ዘማሪ ደግፋችሁ መዝሙሩ አውጥቶ ለእግዚአብሔር ክብር እንዲያደርግ እሱም በጸጋው እንዲያገለግልና እንዲገለግል ማድረግ ብትችሉ ትልቅ ትርፍ ነው ምታ በየቤተ አሸዋ ለመግዛትና ሲሚንቶ ለመግዛት ገንዘብ እናወጣል መልካም ነው ቤተክርስቲያን ለመስራት በጣም ጥሩ ነው ብናወጣ ምንም ና እግዚአብሔርን ቤት ነው የምንገነባ ይሄንንም ጸጋ መገንባት ትልቅ ስራ መሆኑን እንድናስታውሳችሁ ነው እኔና ወንድም ቁቻ ይህንን ስራ መገንባት እግዚአብሔርን ስራ መገንባት ስንት ስንት ጉደኛ የሚገርሙ የሚገርሙ እግዚአብሔር ምን አይነት ጸጋ ነው ለሰዎች የሰጠው እስክል እስክል ቁጭ ብዬ ማለቅ ሰዋለ እግዚአብሔር ምስክሬ ነው እኔ ስ በራሴ ያው ብዙ እኔ እኮ በዚህ አጋጣሚ ራሱ ማለት ነው አንዳንድ መጥቶ እኔ ገንዘብ አልፈልግም አፋ ምክንያቱም ከምንድን ከሰው ከሰው ከየሰሙ እናንተ ኦሜጋዎች የኦሜጋ ነክ እና እንደዚህ ታበረታታላችሁ አፋ የአንተን ስልክ ሰው ነው የሰጠኝ እኔ ገንዘብ አልፈልግም በቃ ግጥምም ዜማም ይዣለውኝ አንተ የስቱዲዮ ብቻ ክፈልልኝና መዝሙሩን ላውጣ ያንን የማወጣበት ገንዘብ ስለሌለኝ በቃ ይሄን ያህል እየፈለጉ ግን የተያዙ አሉ። አንተ ደግሞ ከምትችለው በላይ ከአቅም በላይ መሸከም አችልም እኛ በተቻለ መጠን እያደረግን ነው። ግን ወረፋ ሲኖር ደግሞ እንደ እግዚአብሔር መልካም ፍቃድ ዛሬ ራሱ አውርቻለሁ ከዘማሪዎች ጋራ ማን ማን ነው አሁን በኢትዮጵያ ኦርቶዶክስ የዘማሪ ስራ ላይ የሚሰሩት እነ እዮብ እነ ያሬድ እነ ወርቁ ነው እና ዋጋቸውስ እንዴት ነው እያልኩን ጠዋት ላይ ከዘማሪዎቻችን ጋር እንትን እያልኩ ነበረ ሚዛናዊ እያረግኩ ነው ለምን የሚቀንስ ህልህ ጋር ካገኘ ቢያንስ ራሱ የአንድ ሰውን እንኳን ብትከፍልለት ቢያንስ እስከ አምስት ሺህ ብር ስድስት ሺህ ብር አንድ መዝሙር ይፈጅበታል ያ ሰው ገብቷል ያንን አውጥቶ እንኳን ግጥም ያወጣል ዜማ ያወጣል ስቱዲዮ ይከፍላል ብዙ ነገር ወጪ አውጥቶ ያንን ያወጣበት እንኳን ተከራይቶ የሚቀመጠው አገልጋዮች አሉ ከገጠር መተው አዲስ አበባ ላይ በዚህ በኮሮና ምክንያት አሁን አንድ ወዳጄ ደውሎልኝ የፍሬ ተዋዶ አባል ነው እና አፋ እኔ የቻልኩትን ያድርግ ያለው በቃ በራሴ የሚሆን በባህመራችንም ስም አንድ ዘማሪን እንደዚህ አድርግ እና ግን እስኪ ሌላ ሰው እንኳ መርዳት የሚፈልግ እነዚህ አገልጋዮች መጥተው ብዙ ብር አይቀበልም ታቃለ አገልግሎት ላይ ሲሰጥ ሲሄዱ የቤት ግን ይከፍላሉ ኑ ሲባሉ ትራንስፖርት አለባቸው ብዙ ወጪዎች አለባቸው እና የአገልጋዩን አንድ መቼም ስብከት ቦታ ላይ ሲደረግ ስብከት መጀም ስብከት ስብከት ነው መዝሙር ራሱ ከአዳመጥከው ራሱ ስብከት ነው ገብቷል ስለዚህ ያንን ስትሄድ ደግሞ ስብከቶችን ከመዝሙሩ ጋራ ስታደርገው ህዝቡንም ታንጸዋለ በስብከቱ እንቅልፉ የመጣውን በመዝሙሩ ደግሞ አንቅተው ስብከት ተሰብከዋል ለማለት ነው ስለዚህ እንደዚህ አይነት አገልግሎት ነው አገልግሎቱ እንዲሰፋ እኔ እንግዲህ ስንት ዓመት አሁን ወደ ሶስት ዓመት አራት ዓመት ሆነን እንደዚህ አዳዲስ ዘማሪዎችን ከአርባ በላይ የኢትዮጵያ ኦርቶዶክስ ተዋህዶ ዘማሪያን ብዬ እንዳለ ሰብስቢያቸው ጠቅላላ ምን እናድርግ እንዴት እናሳድግ እንዴት ነው ዘማሪው ማበረታታ ያለብን ኤኒ የፈለግከውን ዘማሪ ጠይቀኝ አፋ ደውሎ ጠይቀዋል ስለዚህ ነገር ብለህ የኢትዮጵያ ኦርቶዶክስ ዘማሪ ከሆነ በእርግጠኝነት ተጠይቋል እንደዚህ እንደዚህ ነገር አስበናል ምን አሳብ አለክ እንደዚህ እንደዚህ ነገር ተደርጓል እንዴት ነው ማድረግ ያለብን አንደኛ የኢትዮጵያ ኦርቶዶክስ ያሬዳዊ ዜማ ሳይሸረሸር ትክክለኛ ዜማውን ይዞ ቅኖናውን ይዞ ዶግማውን ይዞ የሚሄድ መዝሙር ለመመኑ ማቅረብ አለብን መታሸት አለበት በሚል አምናለሁ ይሄንንም አወተናል ከፊደል አጻጻፋችን አንዳንዴ አይተው ከሆነ መዝሙሮች እንከን እንከን እናወጣ ካልናቸው ብዙ ዘማሪዎች ላይ እንከን ይወጣል በዚህ ዘመን የሚወጡ መዝሙር ላይ ወይ ዜማው እየተሸራተተ ነው ወይ ቃላቱ ደግሞ የሌለ ቃለ ነው ወይ ደግሞ የተጻፈበት ጽሁፍ እንኳን የኦርቶዶክስን እምነት የማይወክል ጽሁፍ የሚለቀቃለ እና በእናንተ ጊዜ ላይ እንግዲህ ባለፈው ትውልዶች ወይም ደግሞ አሉን የምንላቸው ኦርቶዶክስ ዘማሪያን እንግዲህ እስካሁን ድረስ የሚደመጡ አንተ ብለኛል ሞቶ መዝሙሩ ራሱ እየተደመጠ ነው እሱ አንቀላፍተዋል ግን መዝሙሮቹ እስካሁን ሄያው ሆነው ይዘመራሉ የአሁኑ ዘማሪዎች ግን አንዳንዶቻችን የሚሰራው መዝሙር ጠዋት ትሰማዋለ ከሰዓት ይሰለችዋል ያ እንዲሆንም መሆን የለበትም ያ ከምንድን ነው ራስን መፈተሽ የድሮ ዘማሪዎች እንግዲህ አንተም ራስ አሉ ከተባሉ ከዘማሪዎቻችን የጀርባ አጥንቶች ውስጥ አንተ አንዱ እስከሆን አቃለሁ ሲወጡ መዝሙራቸው ታሽቶ ታይቶ ሊቃውን ታይተውት አባቶ የይለፍ ቃል ሲያገኝ ነው ወደ ዝማሬ ወደ ስቱዲዮ የሚሄደው ሄዶ ተቀርጾ ከዛ በኋላ ነው ከሁለት ዓመት በኋላ ላይ ያ መዝሙር ይለቀቃል ያአሁን ጧት ዜማ ግጥም ይሰጣል ማታ ላይ ትለቀዋለን ይሄ አገልግሎቱን ጥሩ ነው ሊያደርግ ይችላል ግን እሳ ሰውን ኮርኩሮ ውስጥ መግባት አለበት ያንተ መዝሙር የዘመርከው መዝሙር እኔን ካል እንደው ወደ ፈጣሪ እንዳስብ ካላደረገኝ ምን ዋጋ አለው ምጭ ገብቷል ስለዚህ ዘማሪዎቻችንም ደግሞ እንደዚህም እንዳያደርጉ ሁለት ዓመት ሙሉ እንዳይታሹ ይታሹ ሳይሆን እንዳይታሹ የግዴታ የሆነ ነገር ቤኔፊት ያስፈልጋቸዋል ቢያንስ የቤት የሚከፍሉበት ትራንስፖርት አለ ነጠላ ለብሰው እንኳን መሄድ ግዴታቸው ስለሆነ የነጠላ እንኳን ከሌላቸውስ አንድ ነጠላ ለብሶ የሚሄድ እኮ ዘማሪ አለ አንድ ቀሚሷን ለብሶ የሚሄድ አለ ያ ምንድን ነው ስላጣ ነው እኮ ቢያገኝማ ዛሬ ጥቁሩን ነገ ሰማዩን ቀያይሩ ይሄዳል ስለዚህ እኔ የማቃቸው በፍሬ ተዋህዶ አባላትም ራሱ ብዙ የችግር ማለት ያለባቸው አገልጋዮች አሉ ስለዚህ በዚያ አጋጣሚ ላይ ምመኑ አዳዲስ ናቸው ሳይል ቢያይላቸው ቪዲዮቸውን አይቶላቸው ቢያንስ ቢያበረታታቸው ገንዘብ ያለው ደግሞ እንዳልከው ቅድም ጸጋ ይበዛላቸውን እየከፈለ እኔ አንድ ሴት ስሟን መግለጽ አልፈለግኩም ግን በራሷ ወጪ አውጥታ እንደዚህ ዘማሪ ገንዘብ ከፍላ መዝሙሩ እንዲለቀቅ አድርጋለች ወጪውን ያወጣችሁ እሷናት ዘማሪው ዘመረ መዝሙሩን ደግሞ በነፃ ለምመኑ ለቀቁ ማለት ነው በቃ አገልግሎት ማለት እኮ ይሄ ነው ዘማሪው ገንዘብ አልጠየቀህም እሷም ያወጣውቱን ወጪ መልሱልኛ አላለችም ይሄ እንዳልከው እንደ መስዋዕትነታቸው ንጹህ ሆኖ ስለሆነ እግዚአብሔር ተቀበለላቸው ማለት ነው እኛም አሁን ልፋታችንም ይሄ ነው ስለዚህ እኔ ከዚህ በፊት የሌለ ማለት ሁሉንም ሰብስቤ በጉሩፕ ራሱ በማህበር በዋትሳፕም ተሰብስበናል ሁላችሁንም ተነጋግረናል እከሌ ከለ ብዬ ስመጥረ ስለማልፈልግ ነው ሁሉንም ዘማሪዎችን ብትጠይቃቸው አፋ አማክሯቸዋል የፍሬቶዋዶ ማህበር ልጅ የሆነ እንግላንድ ላይ ያለ ለንደን ላይ ያለች እንደዚህ ጠይቋቸዋል ብላቸው እስኪ ጠይቅ ያልጠየቅኩ ሰው የለም ያላናገርኩ ያልተወያየ ነው የለም ተነጋግረን ተወያይተን መጨረሻ ላይ ግን ሁሉም በግል ጥቅም ብቻ የግል የግላቸውን ሐሳብ ብቻ በማንጨት ሄደው የግል ምንም ማለት አይደለም አንድ እጅ ብቻውን አያጨበጭብም በህብረት ሲሆን ከላይ መስዋዕትነትን እግዚአብሔር ይቀበልልሃል ምእመኑም ይባረክበታል ብዙ ቦታዎች ከመሄድ አንድ ቦታ ቢሄድ ማህበረ ቅዱሳን ወይ ደግሞ የኢትዮጵያ ኦርቶዶክስ ዩቱብ ተብሎ አንድ ቢከበር ሰው እዛ ገብቶ አገልግሎቱን ያገኛል አለቀ እና በዛ ምክንያት ነው ምለውና በዚህ ዙሪያ ላይ ማንተ የምትለው ነገር ካለም ወደ አንተ ወስደሃለሁ ሩ አጠቃላይ እነኛ አንተ አሁን ነው ፍሪ የሆነ ውይይት ነው እያደርግን ያለ ወደኛ አጠቃላይ ወደ እኛ የሚመጡ ወደ አንተ የሚመጡ ወደ እኔ እንደሚመጡ ሰዎች በዚህ በአገልግሎቱ ዙሪያ ብዙ ሰዎች ስለሚመጡ እግዚአብሔር ጸጋ የተሰጣቸው ስለሚመጡ እነዚህን ሰዎች እንዴት አድርገን ብንደግፍ ነው ምናሻሽሉ የሚለውን ነገር ከማሰብ አኳያ ስለዚህ ሁሉም ሰው ተግቶ ስራውን ከሰራ ተግቶ አገልግሎቱን ካገለገለ እግዚአብሔርን እገልጣለሁ ብሎ በትህትና ዝቅ ብሎ ጸጋውን ይዞ ከቀጠለ እግዚአብሔር ደግሞ እነዚህን ሰዎች መግለጥ ይችላል ስለዚህ አገልጋዮች የሚጠበቀው አገልግሎቱን ለቅድስና መጠቀም ለአምልኮ መጠቀም ለዝናና ለትርፍ ሳይሆን ለአምልኮ ለቅድስና ለእግዚአብሔር ክብር መጠቀም ያንን ሲያደርጉ እግዚአብሔር ሳይታሰበሰ እኔም አንድ ሌላ ምሳሌ ምስት ምርትነሽ እኮ ዛሬ በቤተ እንደዚህ የምትወድደው እንደዚህ እኮ በደብሯ ስትዘምር እኔ ምርቴ በጣም ወዳጅ ነው እጅግ በጣም እና አብረን ብዙ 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 ነገር ሰርተናል እኔ ምር ምርቴ ስለዚህ ምርቴ የምታገለግልበት ደብር ስታገለግል በልጅነቷ የምታቃት አንድ ሰው ነበር የቺ ሰው ውጭ ሀገር ትሄዳለች አይንክ ጀርመኒውን አሜሪካንን አላውቅም ግን እንደዛ ነበረ ቆይቷ ግን አቅም እንዳገኘች ያቺ ሰው ከሀገር ወታ አቅም እንዳገኘች ያሰበችው ያቺ ልጅ አለችው ይብላል ምርት ምርቴ መስራት እንደማችል ስለዚህ ፈልጋ ምርቴን አግኝታ የመጀመሪያ ቁጥር አንዷን ምርትነሽ ጥላውን ስታወጣ ቁጥር አንዷን እንድታወጣ ይረዳቻ ስትዘምር ስታገለግል ያጀች ከዛ ምርትነሽ የደረሰችበትን እናውቃለን በመካከል በህይወቷ ፈጠና ቢገጥማትም ግን በክርስቲያኗ ክብሯን ፍርአቷን ጠብቃ ከዘማሪው በዘማሪዎች ሁሉ የምትወደድ በአባቶች ሁሉ የምትወደድ ፍጹም ያላት ያለ ልጅ ናት ምርትነሽ ነሽ ጥላው ያ ሁሉ የደረሰችው ግን ያቺ ሴት አስባት ሴት እንድታስባት ያርገው ማለት እግዚአብሔር ለምን ምርትነሽ በንጽህና ስለምታገለግል በንጽህና ካገለገል እግዚአብሔር አይደለም ክርስቲያኑን ሙስሊም ወንድምን አስነስቶ የአንቺ ጸጋማ ብሎ ሙስሊም ወንድሙን አስነስቶ ገንዘብ ያሳትቶ እግዚአብሔርን ስለተሰራ አይደለም ክርስቲያን ዋናው ግን አንተ በቅድስና መንገድ አለ አሁን ደግሞ መን መጥቷል ከተሰራ በኋላ ዘመነይቱ መቷል አሁን በግ ማህቶት ላይ የወጣችው ነታችንን ትግስት ስለሺ እኔም ኢንተርቪው አለው በሰማያት ላይ አይታት ከሆነ ዴንቨር ነው የምትኖረው ማንም ሰው አያቀት እኔ አሁን ካሴቷ ላይ ሰርቻሉ መዝሙ የሆኑ ሴ ላይ ኢትዮጵያ ስቴ አንድ ሶስት መዝሙሮችን ሰርች የላት ሄደች ከዛስ ሄደች ዘመረች አሜሪካ ስለምትኖር አቅማላት ሄዳ ተቀረጸች ተቀረጸች ከዛ ምትሆነ የተወሰነው ቪዲዮ ተቀረጸች ለማቶ ተሰታ መጣ ዛሬ ተመልክተው ስታየው አንድ የተለቀቀው መዝሙራ ከሁለት መቶ ሺህ ሰው በላይ ታይቷል አውቃለሁ የእሷን ትህትና አውቃለሁ የእሷን በእግዚአብሔር ፊት ዝቅ ማለት አውቃለሁ የትዕግስት የችሎታዋ ምናምን ሳይሆን የትህትናዋና እግዚአብሔርን ለማክበር ያላት ጥልቅ ፍላጎት ነው እሷን ወደ ስለዚህ የምትሰሙ መዘምራል ዘማሪያን እኛ እንወዳችኋለን እናከብራችኋለን ጸጋችሁን መደገፍ እንፈልጋለን አቅማችን በፈቀደ መጠን እንደየሙያችን ገንዘብ ያላችሁ አቅም ያላችሁ ምመን አንደሙ እነዚህ ልጆች መደገፍና የነዚህ ልጆች ዛሬ ቁጥር አንድ ሰርተው ሁለት ሰርተው ሶስት ሰርተው በእነዚህ ልጆች ጸጋ የእግዚአብሔር ህዝብ ሲባረክ ማየት ማለት የመጀመሪያዎቹ ተባራኪዎች እናንተ ናቸ ሰላሳ አርባ ሺ ብር አውጥታችሁ የእነዚህን ሰዎች ጸጋ መደገፍ ማለት የእግዚአብሔርን ስራ መደገፍ ነው ቤተ ክርስቲያንን መደገፍ ነው ከዘፋኝነትና ከዚህ ዓለም ከንቱ ኑሮ መንጠቅ ነው ማስመለጥ ይሄንን ዛሬኛ ያልደገፍ ልጆች ኑሮ ሲመራቸው ናይት ክለብ መዝፈን ይጀምራል ያው አሁን ዋና ወደ እኮ አሁን ዘፋኞቻችን በብዙዎቹ ካያቸው እየዘመሩ ነው ነገ ከነጎዳ ላይ ግን ጠቅለለ ይመጣሉ ፍቅሩ ይገባቸዋል ሳያቁት ይሁን አውቀውት ይሁን ብቻ ይዘምራሉ በሚዘምሩበት ሰዓት ላይ ውስጣቸው እየተነካ እየተነካ ይመጣል አሁን ለእህታችን በዛ ወርቀን እኔ እንግዲህ ለሷ መንገዱን የጠረገላት ከጠረጉላት ሰዎች አንተ እጅህ አለበት እና የእሷ ራሷ መዝሙሯን አስመው ይሄ ይቅርታ የሚለው መዝሙር እውነቴን ነው ምልል ማለት ምን ያህል አደለም ከፈጣሪ አንድ ክርስቲያን እኮ ከውሃ ውስጥ ወጥቶ አሳ ከውሃ ውስጥ ከወጣ ህይወት የለውም ከፈጣሪ ወጣ ማንም እኮ ምንም አገር እንደው አርቲስት የሚባል ተዋናያ የሚባል ምንም ቢባል የፈለገ ነገር ይሆን? አርቲስቶቻችን እኔ አሁን እኔ ያላቀረብኩት ኢንተርቪው ያላረኳቸው አርቲስቶች የሉም እኔ ከህን ከማቀርብ ዲያቆን ሰባኪ ከማቀርብ አንድ ተዋንያን ባቀርብ ነው ደስ የሚለኝ ለመሰለ ያ ሰውን ስታደርገው የእግዚአብሔርን ቃል ስትለው ወደ ራሱ እንዲመለስ ያደርገዋል ስለዚህ የሷ መዝሙር ይቅርታ ይቅርታ አሁን ብዙዎቹን ኮርኩሯቸዋል ይሄ ነገር የሷ ያቺ ባ ዘለላ እንባ ስንቱን ህይወት ይቀይረዋል ስንቱን ያደርገዋል ስለዚህ በጣም ፓወር አለው አጥንትን ይሰብራል ገብተዋል መዝሙሮቿ ስለዚህ አሁንም አላማችን ምንድን ነው እነዚህ አርቲስት የተባሉትን ሰዎችን በሙሉ ጸጋቸው የበዛላቸውን የእንጀራ ጉዳይ ነው አንዳንዶቹ አሁን በቃ መተዳደሪያዊ ስለሆነ ነው የሚለሆነ በጣም በርካታ በርካታ አርቲስቶች ጓደኞቼ ናቸው በርካታ ግን ህይወታቸውን ስታያቸው እውነቴን ነው ከማይረባ ካህን ከማይረባ ዲያቆን ከማይረባ ሰባኪ ነኝ ከሚል ሰው እነሱ በልጣው ተገኝተዋል እውነቴን ነው ምል እላያቸውን ነው እንጂ የምታያቸው ውስጣቸው እኮ ለፈጣሪ የተንበረከኩ አርቲስቶች ናቸው ግን ስታያቸው ፊልም ላይ ስታያቸው የወሰዱት ካራክተር ወይ የሆነ ነገር መጥፎ ነገር ሊሆን ይችላል ግን የማይሰግዱ የማይጾሙ እግዚአብሔርን የማያውቁ አድርገን ነው የምንስላቸው ግን እጅግ በጣም ለእግዚአብሔር ትውት እንደሆኑ ፈራህ እግዚአብሔር እንዳለባቸው በዚህ አጋጣሚ ይገረም ደጀኔ ልንገር የይገረም ደጀኔ እጅግ ከምወዳቸው አርቲስቶች ይገረም ደጀኔ በጣም በቃ ሰው ያላወቀለት ሰው ያላወቀለት ያልተረዳለት ምስኪን ምርጥ ምርጥ ክርስቲያን እንደሆነ ነው ምነግር ክርስቲያን ስለዘመረ የሚወስድባቸው የሆነ ነገሮች የደረሱበት ሁሉ ነገር አለ እሱ ክርስቲያን ነው ምክንያቱም በዚህ ላይ ተጽዕኖ ያመጣብናል ብለው እንጀራው ሁሉ እስከ እንትን እንዲልበት ሁሉ የደረሰበት ጊዜ አለ ለምን ስታገለግል ኦርቶዶክስ ነው አሃ በቃ ይሄ ነገር አንድ ሳይድ ይይዝብናል በሚል የሚሰጡት ሰዎች ስራ የሚሰጡ ሰዎች የከለከሉት ስራ ሁሉ አለ ገብተዋል ላይ በአንድ እምነት ብቻ ስለሆነ ማለት ነው ስለሚያገለግል ማለት አንዳንዴ አንዳንድ ሰዎች ወደ አርቲስቱ ወደ አርቱ ሲመጡ እንቅፋታቸውን የሆነ ነገራቸውን ትንሽ እንትናቸውን ነው የምንፈልግላቸው ቶሎ ብል ለመጣል ማለት ነው ያ ሰው ቢወጣ ቢጠፋ ለአንተ ምንም የምትሸለመው ነገር የለም ሲሆን ክርስቲያን ይፈተናል ሚስማር ይበዛበታል ችግር የለም ትጠነክራለ ትነሳለ ማን የትኛው ጻድቅ ነው ሳይፈተን እግዚአብሔርን ያገኘ ስለዚህ በዚያ አጋጣሚም እኛም ዋናው አላማችን አንተም እያደረክ ያለው ትልቅ ነገር ስለሆነ ነው እውነት ለመናገር እኔ ሽንገላ አይደለም እግዚአብሔር ምስክሬ ነው በሚያውቀው ማለት ቀላል ነገር አይደለም ለአንድ ሰው አንድ ዜማ መስጠት ማለት ሁለት ሺህ ብር አትርፈለታል ማለት ነው በትንሹ ሁለት ብር የዜማ ብቻ መስለኛል ያንን ማትረፍ ማለት ያችን ሁለት ሺህ ብር ወስዶ ለስቱዲዮ ቢከፍልባት ይህ ሰው ነገ ቢዘምራት በዛ በዘመረው ሰው ሁለት ሰው ወይ ሶስት ሰው ልቡ ተመልሶ ጸልዮ ማያቀው ሰው ውይ ፈጣሪ ይቅርበለኝ በለኝ ቢል ለአንተ ትልቅ ደስታ ነው እኛ ያንን ነው ምንለው ኦሜጋ ቲዮ ኦሜጋ አንድ ነገር መታሰብ ያለበት ምንድን ነው ሳንረሳው ቃል መቃል ማዝራት መስራት ማሰብ መቻል ያለብን አሁን ዘመኑ እንግዲህ እንደምታውቀው በዩቱብ ስራን ማድረስ ይቻል ስለዚህ የግዴታ አንድ ዘማሪ የግዴታ አስር መዝሙሮች እና አስራ ሁለት መዝሙሮች መዘምር አንድ መዝሙር ሊሆን ይችላል ያን አንድ መዝሙር በደንብ አድርገ ከሰራህ እና በደንብ አድርገ ከተቀረስክ ያንን በደንብ አድርገ ወደ እንትን ላይ ካወጣ አንተ እግዚአብሔርንም አክብረህ አገልግሎትንም ገልጠህ ሌሎች ሰዎችም ደግሞ በልበልበል ቀጥልበት ወደሚባል ትመጣለ ልክ በዘፈን ላይ እንደምታውቀው ነጠላ ዜማ እኮ ከካሴት በልጦ ዛሬ አደለ አንድ ሰው ነጠላ ዜማ ነው የሚያወጠው ስለዚህ በመዝሙርም እንደዛ አድርጎ ማስጠው ግን ምንድን ነው ዘፈን ላይ ስትሄድ መቼም ለኃጢአት ነገር በሩ ክፍት ነው ዘፈን ላይ ስትሄድ ምንድን ነው ወዲያውኑ ሂት ያደርገ ማለት አንድ ሲለጠፍ ዘፈን ወዲያ ሂት ያደርገ መዝሙር እዚ ጋር ዘማሪያን እንድትሰሙ ነገር ሌላው በዚህ አጋጣሚ ምንድን ነው አንድ ሰው መዝሙራችን ወስዶ ጫኖ ማለት ዩቱብ ላይ ተደረገ ማለት ገንዘብ ይታተምበታል ማለት እንዳይ ይህን በደንብ እንድታውቁ ፈልጋሉ በማንኛውም በአፋ በኦሜጋ ቲዩብ የሚለቀቅ በማቶ ቲዩብ የሚለቀቅ በሰማያት ቲዩብ የሚለቀቅ ገንዘብ ይገኝበታል ብላችሁ የምትሉበት ጉዳይ አለ መቶ ሺህ ሰው አይቶት ለምሳሌ ለምሳሌ አብነግራችሁ ለምሳሌ አንድ ሺህ ሰው አሜሪካን አገ ቢያየው አምስት ብር አሁን ባለው ኢኮኖሚ ምናል ብር አካባቢ 1000 ሰው ቢያይ ሺህ ሰው አሜሪካ ቢያይው ደግሞ ይሻላል ኢትዮጵያ ሰላሳ ሺህ ሰው ከሚ ይሄን እንግዲህ ለእናንተ መግለጥ እንግዲህ ወደፊት አስፈላጊ ሆኖ ከተገኘ ሊገለጥ ይችል ይሆናል ምንድነው ማንኛውም ይሄን የሚሰራ ኦሜጋም ሆነ ማህቶትም ሆነ ቅድም እንዳልኳቸው ሰማያትም ሆነ ሪፖርት ይሰጧቸዋል ይሄ የእናንተ መዝሙር ስንት ብር እንደሰራ አስር ብር ስራ ስድስት ብር ስራ? ዋናው ግን ስለ ገንዘቡ አይደለም መታሰለኝ እንዴት አድርጌ እግዚአብሔርን አክብሬ ለሰዎችና እና ጸጋ ነው ለሰዎች ከዛ በኋላ ገንዘቡ ምንም አይቸግራችሁም ሁላችንም የደሃ ልጆች ነው ከችግር ቤተሰብ ወተን ነው ኑሮ መምራት ትዳር መስርተን ልጆች ወልደን ወደ ማሳደግ ነው ነገር ግን በባዶ ሆዳችን እግዚአብሔርን ግን እናገለግላለን አሁን እንደሚባለው አንዳንዶቻችሁ ባላችሁበት ጫማ ውስጥ እኛ እስኪበቃን ዳክረና እስኪሚበቃ ነጠላ አተን የእናታችን ነጠላ እየሰረቅን እናታችንም ወይ ያላት ነጠላ ሁለት ነው ቤት ውስጥ ሶስት ልጅ ካለ ሁለቱ ሰርቆ ከሄደ ሁለቱ ይቀራል ወይ ቤተክርስቲያን የዚህን ያህል ኢትዮጵያ ነኮ ኑሯችን ምንም ታምሬ ሁላችንም አንድ አይነት በአብዛኝ ዘጠና ፐርሰንቱ አንድ አይነት በድህነት ኖሮ የምንኖር ሰዎች ነን ታምር አይገርምም ድህነት አይገርምም ያልፋል ማጣት አይገርምም ያልፋል ግን ይሄንን ቻሌንጅ እየጸጋ እስካላችሁ ጊዜ ይሄንን ቻሌንጅ ማለት በጣም ያስፈልጋል ስለዚህ አንድ ሰው ተለጠፈ ኦኬ ለጠፈ ኦሜጋ ለጠፈው ለጠፈ ሰለጠፈ ሺህ ሰው አየው ሺህ ስንት ብር ያለው ይመስላል መቶ ብር ኮ ላይ ሞላጅ እንደ ትልቅ ገንዘብ አድርጋችሁ ማየት የለባችሁ ስለ ገንዘብ ዋር ለመጨረቂያ ዩቲዩብ ላይ ጭናችሁ ገንዘብ ስለማግኘት እውነቴን ነው የምነግራችሁ ስራችሁ መግለጥ ለእግዚአብሔር መስራት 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 እናንተ እግዚአብሔርን ስራ ትትሰሩ እግዚአብሔር የእናንተን ስራ ይሰራል እናንተ እግዚአብሔርን ሐሳብ ስትገልጡ እግዚአብሔር እናንተ ይገልጣ ስለዚህ በዚህ እኔ ነክልሃለሁ ሀብትሻውን አንዳንድ አንዳንዶች ላኩልኝን ዜማ እንደ ምናልባት አልባት እንዴት እንደምታረጋው አላቅ ብቻ ግን እልክላለሁ ስሰማቸው ድምጻቸው እንዶ ምን ይይልን ከር በቃ ምን ይይልን ከር ስለዚህ እነዚህን ሰዎች መደገፍ አለብን ብለን ነው ያዚህ ተቀመጥነው ስንደግፈው ስለመደገፍ ስንነሳ ደግሞ እኔ እኛው ለምሳሌ ለአንድ ሰው ተነስተጨ 10 በዝሙር ልሰራ አልችል ምናልባትም ልሰራ የምችለው አንድ ሊሆን ይችላል ያን አንዱን ምሰራለትን አንዱን ምሰራለትን መዝሙር ወጥቶ ሰርቶ ሊያሳየኝ ይፈልጋል ገብቷል ሰርችለት አለው ግጥሙ ሰርችለት አለው ዜማውን አግኝችለት አለው ወይም ሬሰርች አለው ወይ ሰው የሚሰራ ምትችለት አለው አስተካክየለት አለው ሰምቶ አጥንቶ ሄዶ ስቱዲዮ ገብቶ ተቀርጾ ኦሜጋም ስፖንሰር ያድርገው የሆነ አሁን የሚሰሙን ሰዎች መካከል አንድም ሰው ስፖንሰር ያል ሄዶ ተቀርጾ በደንብ አርጎ ለህዝብ ማቅረብ ይህን ሲያደርግ ከዛ በኋላ ደግሞ ያለው ነገር እየተከተለ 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 የሁሉም ዘማሪዎች ህይወት አሁን እላይ ናቸው ወጡት የሚባሉት አሁን በደንብ እያገለገሉ የሚባሉት የሁሉም ዘማሪዎች ህይወት እናንተ አሁን የቆማችሁበት ቦታ ላይ እንደውም ከዛ በባስ ቆመል በጣም ነው የማመሰግነው ሰዓት ባይገድበን ሀሳብ መቼ የምንትን አይለውም እና ዋናውና እኛ ዋናው ትልቁ አላማችን በአገልግሎት ነው እንግዲህ አምስት የወሰደ መክሊት አስር አተረፈ ሁለት የወሰደ አራት እና አንዱ ግን ፈርቶ ደበቃት እና እኛም ደግሞ ባለን ያለችንን መክሊት የትኛው ጋር ያለ ነው አምስት የወሰደው ጋር ነው ሁለት የወሰደው ጋር ነው ወይስ ይዘናት የተደበቀን እና እኛ ያው ባጭሩ ይሄንን በአገልግሎቱ ላይ ይሄ እንደ ክፍል አንድ አርጌ ነው የሚይዘው በሚቀጥለው ላይ በጣም በርካታ ሀሳቦች ይመጣሉ ብዬ አስባለሁ እኔ በጣም በእርግጠኝነት ትንብል ከሶስት አመት በፊት ራሱ ከአስራ ሚያል በላይ የሚሆኑ አዲስ የምንም መዘመር የማን መዝሙር የላቸውም ግን የሰው መዝሙር የሚዘምሩ ወደ አስራ አራት የሚሆኑ ይዣለሁ ይዣቸው ከነዛ ውስጥ ውስጥ አንዷ የራሷ መዝሙር አሳትማ ሙሉ መዝሙራን አሳተማ ሄዳ የለቀቀች ልጁላለው ከኛ ቤት ውስጥ ማለት ከኛ ልጆች ላይ ስለዚህ እንደዚህ ጸጋ ያላቸውን ሰዎች በምንድን ነው መርዳት የምንችለው? ምክንያቱም ኦሜጋ የተቻለንን እያደረግን ነው ክሊፕ እስከ ነፃ ነው እንግዲህ እስከ ዛሬ ድረስ እኔ ከፍያለሁ የሚል የለም እኔ በሙሉ የሰራንላቸው ኦሜጋ ላይ ገብተብተ ሁሉም ክሊፕ በነፃ ነው የሰራንላቸው ዋናውኛ ትልቁ ከላይ ነው የፈለግነው የገንዘብ ሲስተም አይደለ እኛ ገንዘብ ቢሆን ኖሮ ድሮ እኮን እንትን እንለው ነበረ አሰራሩ ቀላለው ግን በአሁኑ ሰዓት ላይ መዝሙር የሚያይክ አንደኛ የኦርቶዶክስ ነው የሚያይክ ሁለተኛ የሚያይክ ደግሞ ከኦርቶዶክስም ደግሞ መርጦ ማን ነው ብሎ ነው የሚያይክ ያ አይደለም መሆን ያለበት ማንም ይስራው ማንም ይስራው መጀመሪያ መዝሙሩን ሰምተ ከዛ በኋላ ነው መተቸትም እንትን ማለትም የምትችለው ስለማን የዘመረው ዘመረው መዝሙሮቹ አሪፍ ነው ወይ ያሬዳዊ ናቸው ወይ ግጥሙ እንዴት ነው ዜማው እንዴት ነው ብለ ልታርምም የምትችለው ሰምተው እና ልናበረታታቸው ይገባል ማስደንገጥ ዋጋ የለውም ገብቷል ግን ልናበረታታ ያስፈልጋልና በዚህ ላይ ነው ምለው በስተመጨረሻ የምትለው ነገር ካለ ወደ አንተ ልውሰድ ምክንያቱም ቅድምም ብላል አርቲስቶቻችን ሲዘምሩ አሁን ለምሳሌ ሽመልስ አበራ እጅግ ከማደንቃቸው ከወዳቸው አርቲስቶች ባለፈውም እንደዚሁ ኢንተርቪው ላደርገው ፕሮግራም ይዤ ነበር እና አጋጣሚ ወደ ባህር ዳር እየሄደ እያለ በኔትወርክ ምክንያት ሳላቀርበው ቀረውኝ ማለት ነው እና አሁን በስደት ብኖር በባህደ ሀገሬን ጥየ በሰደድ ይሄ መዝሙር የማይወደው የለም የማይሰማው የለም ገብቷል። ይህን መዝሙር ሲሰማ የማያለቅስ የለም የማይባረክ የለም ስለዚህ ለነዛ ሰዎች ይላል እንደዚህ ተወዳጅነትን ታገኛለ ስለዚህ ከዚህ በቀመቀጠል እንግዲህ የምትለው ነገር ካለ ወደ አንተ እና የዛሬን ፕሮግራማችን እዚህ ላይ እንቅጭው በጣም አመሰግናለሁ እንዳልከው ከብዙ በጥቂቱ እዛም እዚህም ረግጠን መልእክታችንን ለማስተላለፍ ሞክረናል ግን የሚሰሙ ዘማሪው የሚሰማው ምእመን ይህን ፕሮግራም የሚከታተል የሚሰማ ዘማሪ የሚሰማ ምዕመን የሚሰማ መሳሪያ ተጫዋች የሚሰማ ስቱዲዮ ቀራጭ አገልግሎቱን ለመደገፍ ሁሉም ሰው መረባረብ አለበት አንድ ልንር መጽሐፍ ቅዱስ ላይ ወንድሞች በህብረት ቢቀመጡ እንሆ መልካም ነው የሚለውም ቃል አባቶች ሲያብራሩት ወይም ትርጓሜው ሲያስቀምጠው ምን ይላል ወሪ ዘጻት ላይ ያለ ቃል ይወስድና ሙሴን እግዚአብሔር ቅባት ስራልኝ ቅባት ስራልኝ አለው እግዚአብሔር ከዛ እሺ አለ ግን ቅመሞቹን እኔ ነኝ ብሎ ቅመሞቹን ነገረው አንደኛው ወይራ ነው አንደኛው ጠጅሳር ነው አንደኛው ቀረፋ ነው አንደኛው ብርጉድ ነው ተመልከት ብርጉድ ወይራ ቀረፋና ጠጅሳር እንደየመጠናቸው ነገረው እንደየመጠናቸው ቀላቀላቸው ጨመቀው ቅዱስም ቅባት ሆነ ተመልከት ብርጉድ የሚባለው ጣል እጅግ ውድ አንድ ጊዜ አግኝተው ልብስ ብታስነካው ሽታው ለብዙ ጊዜ አይለቅ ውድን ጠጅ ሳር ደግሞ እጅ ላይ አሸት ሸታርገ ታደርገው ወዲያውኑ የሚጠፋ ለቅዱሱ ቅባት ግን ጠጅ ሳርም ያስፈልጋል ሽታው አይረባም ተብሎ ብታቆለው ቅባቱ አይመጣ ስለዚህ አፋ እንደ ወይራ መኩሪያ እንደ ጠጅ ሳር ዘማሪው እንደ ቀረፋ መሳሪያ ተጫዋቹ እንደ ብርጉድ ሆኖ የምናገለግልበት የሁላችንም ካልተጨመረ ቅዱሱ ቅባት አይመጥ ስለዚህ አንዳንዶቻችን እንደ ወይራ አንዳንዶቻችን እንደ ቀረፋ አንዳንዶቻችን እንደ ብርጉድ አንዳንዶቻችን እንደ ጠጅ ሳር ቅዱሱን ቅባት እናውጣለን እንያያዝ እንተባበር እንደጋገፍ አገልግሎቱን ሰፊ እናርግ ወንድሞች በህብረት ቢቀመጡ እንሆ መልካም ነው እሆ ያማረ አመሰግናለ የተከበራችሁ ክብራትና ክብራን ተመልካቾቻችን እንግዲህ በመላው ዓለም ሆናችሁ ፕሮግራም ለምትከታተሉት እጅግ የግጥምና የዜማው ንጉስ የሆነውን መምህር ዲያቆን መኩሪያ ጉጉሳ ጋር ያደረግኩትን አጨር ያለ ቆይታ ነው እጅግ በጣም እንግዲህ እኔ በቅርብ ጊዜ ራሱ ካወቅኩ በኋላ ከተግባባሁ በኋላ በጣም ስቀርብ የሰው ልጅ ስታቀው ነው በጣም ደስ የሚለው በጣም ቅን ቅርብና ቅልል ያልክ ነው ምክንያቱም ብዙ ነገሮችን አትፈልግም ይሄ በግልጽ አማርኛ ብዙ ሰዎች ያንተ ጓደኞችም የሚያውቁት ነገር ነው ምንም መሸነጋገሉ ሳይሆን ቀርበ እንደዚህ ከሰው ጋራ የምትጫወት ምትቀል ነው እና ሰውን አንዳንዴ ፊቱን አይተ ወይ ደግሞ ፎቶውን አይተ የምትገምተው ሰዋለ በጣም በቃ የሆነ ቁጠኛ አርደኛ ምናምን ነው የምትመስለው በፎቶ እና ሰዎችም የሚሉኝ ያንን ነበረ እና ለካ ስትቀርበው ነው ሰው የምታውቀው እና እጅግ በጣም ነው የሞድህ በጣም ነው የማከብርህ ስለ እውነት ሀሳብህን ሁሉ ሼር እንደዚህ ስለምታደርገኝ ነው እና የበለጠ ቅንነትህ ደግሞ ይሄ ራሱ ይመለከታል ና ይሄ ሀሳብ አለኝ እንደዚህ አዳዲስ ዘማሪዎች አሉ እንዴት እናበረታታቸው ብዙ ዘማሪዎችን ጠይቅ ያለው አሉ የተባሉትንም ዘማሪዎች አናግር ያለው እንደዚህ ግጥም ዜማ የሚሰሩ ብዙዎቹን አናግሬ ያለው ያው አንተ ጋር ስለማንግባባ ነው የዛን ሰዓት ላይ እና ሁሉንም አናግሬያችኋለሁ እና የሰጡኝ ምላሽ ጥሩ ነው እስከ መምህር ምረታ እስከነ ዶክተር ዘበነ ሁሉ አዋርቻለሁ ይህን ያላወራሱ የለም ከላይ ጀምሮ እስከ ቤተ ክነት ማህበረ ቅዱሳን ቤተ ክነቶችን የሁሉም በኢትዮጵያ ኦርቶዶክስ ውስጥ አሉ የተባሉትን ከታች እስከላይ በሁሉም ና አናገሪያቸዋለሁ አናግሬያቸው ይሄ ምንድነው ለአገልግሎቱ ነው ዘማሪውንም መርዳት ቤተክርስቲያናችንም ዜማ ግጥሟን ያሬዳዊ አድርጎ መቀጠል ስትተባበር ጥሩ ነው እንደውም በዚህ አጋጣሚ ቤቴሌም ቲዩብ ተብሎ ይባል ማቶት ሳይመጣ ነው ይሄንን ምል አሁን ማቶት መቶ ነው ማቶት የለም ነበር ይሄንን አይዲያ ስናዘ እንትን ስናደርግ ጸሐፊ ቀጠርን እንትን አንዳንድ ፕሮግራም እንት የሚያደርግ አንድ ሰው እንደዚህ እንደዚህ እንመራረት ተብሎ ተደረገ እንግዲህ እንደምታውቀው እግዚአብሔር ካልባረከው እግዚአብሔር ካልፈለገው መልክ እንትን እና በእኔ አነሳሽነት ነው ሁሉ ነገር የለው ነው እና ሁሉንም ማናገርኳቸው አይዲያው ጥሩ ነው በቃ አሪፍ ነው ግን እንደዚህ ወጣ በዚህ ወረደ እያሉ እያለ ከዛ በኋላ ሁሉም መበተን ጀመረ ከዛ ማህቶት መጣ ማህቶት መጀመር ጀመረ ማህቶት አሁን በጥሩ ሁኔታ ይዞታል ደስ የሚል ነገር ነው ሰብስቧቸዋል ይዞል እና ዘማሪውን ከጠቀመ እሱም ቢጠቀም ደስ ይላል ምክንያቱም የልፋትን ዋጋ የምታገኝባቸው ነገር ከሆነ ማለት ነው እና ስለዚህ ይህን ያል ለፍተናል ደክመናል ግን ዛሬም ደግሞ እግዚአብሔር ይመስገን አሁንም ኦሜጋም የተቻለንን ነገር እያደረግን ነው እና አንተ ደግሞ እንደዚሁ የጀርባ አጥንት ስትሆነን በጣም ያበረታታል ገብተዋል አንዳንድ ሰው የሆነ ነገር ላይ አይዞ በርታ እንደዚህ አለው እኔ ያለው ሲል ቢያንስ ያ ሰው እንኳን እንትን ባይል ኃይልና ጉልበት ይሆናል እና ስለዚህ በዚህ አጋጣሚ እግዚአብሔር ያክብርልኝ በእውነት ከልብ ነው ማመሰግነው እጅግ አርጌ ነው የሞድህ የማከብርህ ማለት ነው በሌላ በሚቀጥለው ቪዲዋችን ላይ እንመጣለን እንግዲህ በአዳዲስ ዘማሪዎች ዙሪያ ላይ ትንሽ አንተ ትሻላለህ በማለት ነው ኒ ብቻዬን ከዚህ በፊትም ብየዋለሁ ብየዋለሁ እና ከአንተ ጋር ሲሆን ደግሞ ትንሽ ጥሩ ነው ብዬ ነው ወደ አንተ ጋር በሬን ማንኳኳት የጀመርኩት ምንም ሳታገራግር ማነው እንኳን ሳትል ነው ክፍት ያረክልኝ እግዚአብሔር ያክብርልኝ ከልብ መሰግናለሁ የዛሬ ፕሮግራማችን በዚህ ይጠናቀቃል እንግዲህ በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ሉል እግዚአብሔር በያላችሁበት ሰላማችሁን ያብዛልኝ እንግዲህ መምህር ዲያቆን መኩሪያ ጉጉሳን ከአሜሪካ እኒያፋይ ማርያም ልጅ ከእንግላንድ በጋራ በመሆን እናንተ ይጠቅማችኋል ይበጃችኋል የምትሉበትን እንግዲህ መንገዶችን ነው ፈረስ ያደርሳል እንጂ አይዋጋም ነው የሚባሉ አባቶቻችን አይደል በዚህ አጋጣሚ ብለናል ማለት ነው የቅዱሳን አምላክ በያላችሁበት ሰላማችሁን ያብዛልን ሻሎም